እውነት እነዚህ ልጆች ስታዩ ምን ይሰማችኋል? ይሄ ጻ በእናንተ እንደማይደርስ ምን ማረጋጋጫ አላችሁ? የወገን ያለ የሰው ያለ የቤተሰብ የዘመድ ያለ ያሉ 9 ወር ሙሉ በስር ቤት ባንድ ልብስ ቀምለው እከክ በላይታቸው ላይ ወርሷቸው እኔ በሆንስ ብላችሁ አስባችሁ ታቃላችሁ? አንዳንዶቻችሁ በጣም ነው የሚገርመኝ። በጣም እንደዚህ ያለቀሱ እንኳን ሼር ለማድረግ እንኳን ትቸገራላችሁ። ይገርመኛል። እነዚህ ልጆች እንደናንተ ስደተኛ ናቸው። እናንተም ደግሞ እንደነሱ ስደተኛ ናችሁ። የሰው ሀገር ያው የሰው ነው። አንድ ቀን ምናልባት የነሱ ጣይ ደርሳችሁና የዘራችሁትን ታጭዳላችሁ ማለት ነው። አያችሁ? የሰው ልጅ ሰው ነው የሚባለው የሰው ህመም የሚገባው ሲሆን ብቻ ነው። ስለዚህ እነዚህ ልጆች ድረሱልን ይያሉ ነው። ሼር በማድረግ ፕሮፋይላችሁን እነዚህ ልጆች በማድረግ ተባበሯቸው እባካችሁ። ይድረስ ለኢትዮጵያውያንና ለትውልደ ኢትዮጵያውያን ስፔሻሊ ለታማይ በየነና ለዮኒ ማኛ ሼር እንድታደርጉልኝና ይሄ ቪዲዮዬ እንዲደርሳቸው ስል በትህትና አጠይቃለሁ። ጥያቄ ምንድነው? ታማይ በየነ ዮኒ ማኛ እውነት ሳውዲ ላይ እየተሰቃዩ ያሉ ወንድሞቻችን አላያችኋቸው ሆናችሁ ነው? እውነት ይሙቱ ተብሎ ተፈርዶባቸው ነው? እውነት እነሱ ዜጎች አይደሉም? ጥያቄ ነው የምጠይቀው። ማንንምኛ አይደለም። መጀመሪያ ሰው ነኝ፣ በመቀጠል ደግሞ ኢትዮጵያዊ ነኝ። እነዚህ ልጆች 9 ወር ሙሉ ያላንድ ፍርድ ያላንድ መፍትሄ ታስረዋል። እንደምታውቁት እስር ቤት ብዙ ችግር አለባቸው። አሁን ይባስ ብለው ልብስ ቅያሬ ምንም ነገር ማጠቢያ ሳሙና መታጠቢያ አንድም ነገር የላቸው። ብዙ ነገሮች ተዛብቶባቸዋል። በሰውነታቸው ላይ ተባይ ፈጥሯል። ሰውነታቸው ሙሉ እከክ ለብሷል። እውነት እነዚህ ልጆች ዜጎች አይደሉም? እውነት ኢትዮጵያ አይደሉም? ፍርዱ ኬት ነው? ማን ነው የሚፈርድላቸው? መቼስ ነው የሚያበቃው? አታዩዋቸው? ወይም ደግሞ ፍትህ አትሉላቸው? ታማይ በየነ ከዚህ በፊት ይሄን ነገር እንዳያስካቃለው ምናልባት ገብቷል የሚል ዜና እኛ ማሰራጭተን ስለነበረ ያንን አስበ ሊሆን ይችላል። እነዚህ ልጆች ግን አልገቡም። አሁን 9ኛ ወራቸውን በእስር ቤት አስቆጥረዋል። እንደምታያቸው በጣም ያሳዝናሉ። በጣም ማለት ነው። እባካችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደ ሰው መጀመሪያ ቀጥሎ እንደ ዜጋ አስባችሁ እነዚህ ልጆች ከመከራ ከጭንቀት አውጧቸው። ቢያንስ እንኳን ፍርዳቸውን አውቀው ቢያንስ እንኳን እስከመቼ እንደሆነ ቢያንስ እንኳን የሚቀጡበትን ጊዜ ተወስኖላቸው ፍርዳቸውን ስርዓትና አግባብ ባለው መልኩ እንዲከታተሉ አድርጉ። እነሱም ሰው ናቸው። እነሱም ዜጎች ናቸው። እነሱም ቤተሰብ አላቸው። ይሄንን ከግንዛቤ በማስገባት መልስ እንደምትሰጡኝ ተስፋለኝ እጠብቃለሁ። ምናልባት እናንተ የተሻለ ነገር ታመጡ ይሆናል። ለዛም ነው ይሄንን መልስ ያስተላለፍኩት። አመሰግናለሁ። ሳሪ ባላለሁ ከዱባይ። መልሳችሁን እጠብቃለሁ። ሼር አርጉ።